ያው አንተም ታቃለ ሳሚሊ ጥሩ ሰው ነው ከሚባለው በላይ ግን እኔ ለሱ ምንም አይነት ፍቅር ስሜት የለኝም። እሱ ይሄንን ሁሉ ነገር ያደረገልኝ እንዴት ብዬ አላፈቅርህም ብዬ ልቡልስ በረው። አንድ ነገር ሳንፈልግ ማድረግ ማለት ነው፣ ተገደን ማድረግ ማለት ነው። ሰው ምን ይለኛል በሚል ሰበብ ማድረግ ማለት ነው። ሰዎች ስለኛ ጥሩ ነገር እንዲያስቡ ብቻ ብለን ማድረግ ማለት ነው። ሀይ ሀይ፣ ውድ የጆሚክ ኢንስፓይሪንግ ቤተሰቦች እንደምን አላችሁ? ቲጂ ነኝ ከጆሚክ ኢንስፓይሪንግ። አዲስ ለሆናችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ እንድትሆኑ እየጋበዝኩኝ፣ ቤተሰብ ለሆናችሁ ደግሞ ላይክ እና ሼር በማድረግ ለብዙ ሰው እንድታደርሱልኝ ስል በፍቅር እጠይቃለሁ ማለት ነው። ዛሬ አንድ ቆንጆ ርዕስ ይዤላችሁ መጥቻለሁ። ስለ ይሉኝታ ነው የማወራው። ይሉኝታ ምንድነው? የይሉኝታ መንስኤዎች ምንድናቸው? ይሉኝታ ያለበት ሰው ባህሪያቶች ምንድናቸው? የይሉኝታ ጉዳት ምንድነው? እንዲሁም ይሉኝታን ለመቀነስ የሚረዱን ሃሳቦች ምን ምን ናቸው የሚለውን ነገር አብረን እናያለን ማለት ነው። ይህን ያነሳውበት ትልቁ ምክንያቴ ደግሞ አብዛኞቻችን ኢትዮጵያ ውስጥ ይሉኝታ ያጠቃናል። በይሉኝታ ብዙ የምንፈልጋቸውን ነገሮች እናጣለን። በይሉኝታ ብዙ ያላሰብናቸውን ነገሮች እናደርጋለን። ሰው ስለ ይሉኝታ እንድናወራ ፈልጋለሁ ማለት ነው። መጨረሻ ላይ ደግሞ አንድ ይሉኝታን በሚመለከት ከዚህ በፊት ቲቪ 9 ላይ በነበረኝ ፕሮግራም የተሰራ አንድ ጭውውት ጋብዛችኋለሁ ማለት ነው። አብራችሁኝ ቆዩ። የሰዎችን ደስታና ሀዘን መካፈል፣ ለሰዎች በችግራቸው ጊዜ ያቅማችንን ማድረግ፣ ማገዝ፣ መርዳት፣ አብሮ መሆን አብዛኞቻችንን ያስደስተናል፣ እርካታም ይሰጣል። ይሁን እንጂ አንዳንዴ ሰዎች በይሉኝታ ሲታሰሩና ከአቅማቸው በላይ ጊዜያቸውን፣ ገንዘባቸውን፣ ሀሳባቸውን ለሌሎች ሰዎች ደስታ ሲያውሉ ይታያል። ይሉኝታ ማለት ሰዎች ምን ይሉኛል በሚል ሰበብ የራስን ፍላጎት ገቶ ወይንም ወደ ጎን ትቶ ራስን ከማስደሰት በላይ ሰውን ለማስደሰት መጣር፣ ከራስ በላይ ሌሎችን ማስደሰት ማስቀደም ማለት ነው። ይሉኝታ የሚያጠቃቸው ሰዎች ከሚጠበቅባቸው ኃላፊነትና ግዴታ በላይ የሌሎችን ጉዳይ ለመፈጸምና ለማስፈጸም ብዙ ርቀት ይጓዛሉ። ይሉኝታ የራሳችንን ስራና አጀንዳ ወደ ጎን አድርገን ፍላጎታችንንና ምርጫችንን ተጭነን ሌሎችን ለማስደሰት መጣር ወይንም ደግሞ ሌሎችን በማስደሰት የሚገኝ ውጤት ነው ይሉኝታ የሚባለው። አሁን ቀጥዬ የማነሳው ርዕስ ደግሞ የይሉኝታ መንስኤዎች ነው። የይሉኝታ መንስኤዎች ምንድን ናቸው? ይሉኝታ አንድ ሰው ይሉኝታ እንዲኖረው የሚያደርጉ መንስኤዎች ምን ምን ናቸው የሚለውን እናያለን። የይሉኝታ መንስኤ ይሆናሉ ብዬ ካሰብኳቸው የመጀመሪያ የማነሳው ሀሳብ ምንድን ነው? ከመጠን በላይ የሆነ የሌሎችን ሰዎች ተቀባይነትና ትኩረት ለማግኘት መጣር ነው። ሌሎች ሰዎች ለእኛ በጣም ትኩረት እንዲሰጡን ወይንም ደግሞ እኛን እንዲቀበሉን ተቀባይነት እንዲኖረን በምንጥር ሰዓት ነው የይሉኝታ መንስኤ ሊሆን የሚችለው፣ የመጀመሪያው መንስኤ ማለት ነው። ሌሎች ስለኛ የሚያስደስት ወይንም ደግሞ ላይክ ጥሩ ነገር ብቻ እንዲያወሩ ስንጠብቅ፣ በቃ ስለኛ ምንም ክፉ ነገር እንዳይነሳ ስንፈልግ፣ ያም የይሉኝታ መንስኤ ይሆናል ማለት ነው። ስለ ራሳችን ጥሩነት የሚሰማን ሌሎች ስለኛ በሚናገሩት ነገር ከሆነ ለምሳሌ ቲጂ እኮ በጣም ጥሩ ልጅ ናት፣ እንደ ቲጂ አይነት ሰው አይቼ አላውቅም፣ ቲጂ በቃ በጣም ጥሩ ናት ምናምን ሲለኝ ከሆነ የኔ ጥሩነት የሚሰማኝ፣ ያም የይሉኝታ ትልቅ መንስኤ ይሆናል ማለት ነው። እንዲሁም የውስጥ መረጋጋት ከሌለን ይህም የይሉኝታ መንስኤ ይሆናል ተብሎ የሚታሰብ ነው። በመጨረሻ የማነሳቸው ሁለት ሀሳቦች አስተዳደጋችንና ማህበረሰባችን የሚሉ ናቸው። አስተዳደጋችን ጋር ስመጣ ምናልባት ቤተሰቦቻችን እንዲሁም ደግሞ የኛ አሳዳጊዎቻችን ምናልባት በማንኛውም ሁኔታ ውስጥ ሆነን ከአቅማችን በላይም ሆነን ለሰዎች ጥሩ ነገር ማድረግ ጥሩ ነው ብለው ካሳደጉን እንዲሁም ደግሞ ወይ በቤተሰብ ውስጥ አንዱ በረባ ባረባው የሚጨቃጨቅ ወይም የሚያኮርፍ ሰው ኑሮ ያንን ሰው ለማስደሰት እኛ ሁሌም ከአቅማችን በላይ የራሳችንን ፍላጎት ላትተን ያንን ሰው ለማስደሰት ሁሌም የምንጥር ከሆነ ያም የይሉኝታ መንስኤ ይሆናል። ምክንያቱም ስናድግ አብሮ የመጣን ነገር ነው። በመጨረሻም ያው ስለ ማህበረሰባችን የማነሳው ማህበረሰብ ውስጥ ብዙ ጊዜ እሺ ማለትን እንደ መልካም ስነ ምግባር ወይንም እምቢ ማለትን ደግሞ ልክ እንደ እኩይ ባህሪ የሚቆጠርበት ማህበረሰብ ላይ ከሆነ ያደግ ነው እምቢ አትበይ አይሆንም አትበይ ተብለን ከሆነ ያደግ ነው ይህም ለይሉኝታ ትልቅ መንስኤ ይሆናል ተብሎ
ይታሰባል ማለት ነው። እሺ አሁን ደግሞ ይሉኝታ ያለባቸው ሰዎች የሚያሳዩት ባህሪ ምን ይመስላል የሚለውን እንመለከታለን። ከሌሎች ሰዎች ሐሳብ ጋር ሁሌም መስማማት እንዳለባቸው ያምናሉ። ሐሳቡን ይቀበሉትም አይቀበሉትም የሐሳብ ጥሩ ይሁንም መጥፎ ከዛ ሐሳብ ጋር ሁሌም ይስማማሉ። ሰዎችን ሊያስደስታቸውና ሊያስከፋቸው ይችላሉ ብለን የምናስባቸው ነገሮች ላይ በማሰብ ወይንም በጣም ጊዜ በመስጠት ጊዜያችንን ማባከን ሳናምንበትም እንኳን ቢሆን ስለሌሎች ሰዎች መጥፎ ነገር ሲወራ አብረን የምናማም ከሆነ ይህም ይሉኝታ ያለበት ሰው ባህሪ ምልክት ነው ማለት ነው። ሰዎች ስለኛ ምን ሊያስቡና ምን ሊናገሩ ይችላሉ ብለን በብዛት መጨነቅ፣ የሐሳብ ልዩነቶችን ተጋፍጦ ከማሸነፍ ይልቅ ሁሌም ከሐሳብ ግጭቶች መሸሽን መምረጥ፣ ሰዎች በውይይት መሃል የተለየ ሐሳብ ሲያነሱ ሐሳቡ ላይ ከማተኮር ይልቅ ሰዎቹ ላይ ማተኮር፣ ይህም ማለት ምናልባት በውይይት ሊሆን ይችላል ወይንም ደግሞ በክርክር ጊዜ አንድ ሰው ለየት ያለ ሐሳብ ባነሳ ቁጥር ሰውየው ላይ ነው የምናተኩረው። ይሄ ሰውዬ ይህን ሐሳብ ያነሳው ምናልባት እሱ እንደዚህ ስለሆነ ይሆን? ጀጅመንት ማለት ነው። ጀጅ ማድረግ፣ ሰውን ጀጅ ማድረግም ይህ የይሉኝታ የሚያጠቃቸው ሰዎች ባህሪ ምልክት ነው ማለት ነው። ሐሳባችንን ከማንጸባረቅና ለምንበት ነገር ከመቆም ይልቅ ሁሌም ለቡድን ተጽዕኖ ሽፍት ማድረግ ማለት ነው። ሁሌም እኛ የራሳችን ሐሳብ ሊኖረን ይችላል፣ ግን አብዛኛው ሰው ወደ ሄደበት ሐሳብ ቶሎ ብለን የምንቀየስ ከሆነ ይህም ትልቁ ይሉኝታ ያለበት ሰው ባህሪ ምልክት ነው ማለት ነው። የፈለገውን ያህል ዋጋ ቢያስከፍለንም ሌሎችን ላለማበሳጨትና ላለማስከፋት መጣር፣ በሰዎች ለመሞገስና ለመከበር ትልቅ ትኩረት መስጠት፣ አይሆንም የማለትን ድፍረት ማጣት፣ ሁሌም ቢሆን እሺ ማለት፣ እነዚህም ትልቅ ይሉኝታ ያለበት ሰው ባህሪ ምልክቶች ናቸው ማለት ነው። ቀጥዬ የሚሄደው ይሉኝታ ጉዳቱ ምንድን ነው? አንድ ሰው በይሉኝታ ቢታሰር ጉዳቱ ምን ይሆናል የሚለውን እናያለን ማለት ነው። ሁሌም በራሳችን ህይወት ደስተኞች አንሆንም፣ ስልቾች ነው የምንሆነው። ምክንያቱም እየኖርን ያለነው ለእኛ ሳይሆን ለሰዎች ስለሆነ ማለት ነው። ሁሌም ከሰዎች የምንጠብቀው መሞገስና መከበር ከሆነ ያንን ባጣን ጊዜ እጅጉን እንጎዳለን፣ ለራስ ወዳድ ሰዎች ተጋላጭ እንሆናለን። ሁሌም በይሉኝታ የታሰርን ሰዎች ከሆነ የምናገለግለው ለሰዎች ነው። ራስ ወዳድ ሰዎች ደግሞ ሁሌም ነገሮችን ለነሱ ብቻ እንድናደርግላቸው ስለሚፈልግ እኛም እምቢ እንደማንላቸው ስለሚያውቁ ሁሌም የነሱ ተጠቃሚ ያደርጉናል ማለት ነው። ይጠቀሙብናል። ለነሱ ብቻ ነው የምንጠቅመው፣ የራሳችንን ህይወት ወደ ጎን እንተዋለን ማለት ነው። ሁሉም ቦታ ለመገኘት ስንጥር የራሳችንን ህይወትና ስራ ውጤት እናጣለን። ቀጥዬ የማየው ደግሞ ይሉኝታን ለመቀነስ የሚጠቅሙን ሐሳቦችን ነው። ይሉኝታ በፍጹም የማያስፈልግ ነገር ነው። ምክንያቱም አንድ ሰው ይሉኝታ ካለው ለራሱ አይደለም የሚኖረው፣ ሁሌም ለሰው ነው። ያንን ነገር ፈለገውም አልፈለገውም፣ ጉዳት አደረሰበትም አላደረሰበትም ሁሌም እሺ ስለማለት ብቻ ነው የሚያስበው። ስለዚህ ይሄ ጠቃሚ ነገር አይደለም። መቀነስ ወይንም ደግሞ ከቻለን ማጥፋት አለብን። ስለዚህ እነዚህን እንድናደርግ ደግሞ የሚረዱን ሐሳቦች ምን ምን ናቸው የሚለውን ደግሞ አብረን እናያለን ማለት ነው። ለሰዎች መልካም በመሆንና በይሉኝታ መካከል ያለውን ልዩነት አጥርቶ ማወቅ ያስፈልጋል። ይሉኝታ ሌላ ነው፣ ለሰዎች ደግሞ መልካም መሆን ሌላ ነው። ለምናደርገው ነገር ከስሜት ይልቅ ምክንያታዊነትን ማስቀደም። ለምሳሌ ተናደን ሊሆን ይችላል። ተናደን የሆነ ነገር አድርገን በኋላ የምንጸጸትበት ከሆነ ያንን ነገር ያደረግነው በስሜት ነው ማለት ነው። ግን ያንን ነገር ለማድረግ ምክንያት አለኝ ወይ፣ ምክንያቴ ምንድን ነው የሚለውን ነገር ግን ቀድመን ካየን ስለምናውቀው ነገሮችን በምክንያታዊነት ማድረግ ያስፈልገናል ማለት ነው። ለምንድን ነው ይህን ጉዳይ የማደርገው? ሰው ምን ይለኛል ብዬ ነው ወይስ ስለሚያስፈልገኝ ነው ወይስ ግዴታ ያንን ነገር ማድረግ ስላለብኝ ነው የሚሉትን ነገሮች በልዩነት ማወቅ ማጥራት ያስፈልገናል። በማድረጋችን ወይንም በመፈጸማችን ቆይተን የምንጸጸትባቸውን ድርጊቶች ላለማድረግ መጣር፣ በቃ ማስቀረት። ሁሌም ምክንያታዊ ከሆነ ለምናደርገው ነገር ቆይተን አንጸጸትም ባደረግነው ነገር ማለት ነው። አስፈላጊ ሲሆን አይሆንም ማለትን መልመድ፣ ወይንም ደግሞ ለማሰብም ጊዜ የሚያስፈልገን ነገር ከሆነ ላስብበት ማለትን መልመድ መቻል አለብን። በመጨረሻም ከሰዎች ጋር ባለን ግንኙነት ጤናማ ወሰን እንዲኖረን መጣር። ሰዎች ስለኛ ምንም ቢያስቡ በማንነታችን ላይ ሊያመጣው የሚችለው ተጽዕኖ ምንም እንዳልሆነ ለራሳችን መንገር ይኖርብናል ማለት ነው። እንዲሁም ካደግንባቸው ማህበረሰቦች ያገኘናቸውን ልምዶች በህይወታችን ያመጡትን በጎና መጥፎ ነገር ለይተን በማወቅ በጎውን ማጠንከር፣ መጥፎውን ደግሞ ማስቀረት መቻል አለብን ማለት ነው። ይሉኝታ ጎጂ ነው በሚለው አምናለሁ። ይሉኝታ ማለት አንድ ነገር ሳንፈልግ ማድረግ ማለት ነው። ተገደን ማድረግ ማለት ነው። ሰው ምን ይለኛል በሚል ሰበብ ማድረግ ማለት ነው። ሰዎች ስለኛ ጥሩ ነገር እንዲያስቡ ብቻ ብለን
ማድረግ ማለት ነው። ያ ነገር ጉዳትም ይኖረዋል። እኛ ላይፍ ላይ በማድረጋችን ጉዳትም ይኖረዋል። ግን ለሰዎች ብለን ያለ ነገር ማድረግ ማለት ነው። ስለዚህ ይሉኝታ ቢቀር የሚል ሐሳብ አለኝ። እስኪ ከዚህ በፊት በሰራናት ትንሽዬ ጭውውት ዘና ብላችሁ ፕሮግራሚንግ ልስጋ። ቲጂ ነበርኩኝ ከጆሚክ ኢንስፓየሪንግ። ሰብስክራይብ ማድረግ እንዳይረሳ። ወዳችኋለሁ። ባይ ባይ። የኔውድ ወይ ይኸው ለምሳ መዳረሻ። ሳሚዬ ቁርስ እኮ በልቻለሁ እኮ። እኔም እኮ ለምሳ መዳረሻ ነው የምጠብቅሽ። አረ አታስቢ፣ አሁን ስንወጣ ተያይዘን እንበላለን። ጌታው በቃ እኔ እየወረድኩ እጠብቃለሁ። እኔ የምልሽ ሳሚ በጣም እንከባከብሻ፣ ውጥረቱም ልዩ ነው። ትይም ባከ ምነው የእኔም አላውቀው ችግር አለ ወይስ? እሱ እንደምወድሽ ነው የማውቀው። ደግሞ አንቺ ደግሞ ሳይሽ ለሱ ጤና ስሜት የለሽም። አሁንስ ብሞት እመርጣለሁ። የተፈጠረ ችግር አለ? ያው አንተም ታውቃለህ፣ ሳሚዬ ጥሩ ሰው ነው ከሚባለው በላይ ግን እኔ ለሱ ምንም አይነት የፍቅር ስሜት የለኝም። እሱ ይሄንን ሁሉ ነገር እያደረገልኝ እንዴት ብዬ አላፈቅርህም ብዬ ልቡን ልስበረው? እስካሁን ምንም ነገር አልነገርሽ? በፍጹም አልነግረውም። መክፈል ያለብኝ መስዋዕትነት ሁሉ ብከፍል ይሻለኛል። እየመጣ ነበር። ምንድን ነው ያልሽ? ምሳሚዬ ምን? ሁሉንም ነገር ሰምቼ። ምን ነው የኔ? በቃ እስከ ዛሬ ድረስ አብረሽኝ ስንኖር የነበረው ሳታፈቅሪ አዝናለሁ። ለምን? አይደለም እኮ ሳሚዬ፣ ፍቅር ማለት አንዱ ለሌላው ደስታ መኖር ብቻ ሳይሆን የራስን ውስጣዊ ስሜት ማዳመጥ መቻል። አይደለም እኮ አዝናለሁ። ቆይ አንቺ ስላልገባህ እኮ ነው ያልኩት ነገር። አዝናለሁ ውድ። እኔ ግን ሁሌም እስከ ዘላለም አፈቅርሻለሁ። ቆይ ሳሚዬ ልንገርህ፣ እኔ እንደዛ ማለት አይደለም። አይ ግን አንድ እውነት ልንገርሽ፣ አንቺ ሳታፈቅሪ አይደለም እኮ ለአንድ ደቂቃ ራሱ ከአንቺ ጋር መቆየት። ሳሚዬ አትሂድ እንዴ! በቃ Jomik inspiring.